ब्रह्मपुत्रात् उत्तः अन् वैश्यावरात् आदमोडो इति सा कावृतोस् के साथ साथ वर्षा हरनेओस करनेओस वसोया करकर्षि परंपर विद्ये ही यमजन बरावस फसोन है हुल्लो ईयांचान दुई साफ जन्नु अनकथमा हेदे योसेफम दक्षमो कदावी धर्मेतन्ना वगंसलो वंसलनबरं कगलीला कनासरित कथमा दरस्तो बेदलेम वजम तपाल वजे दावित कथमा वजे युदा संसार कनबरं कच्चन्याव कमारे आमगारा इसाफ जन्नु अत्ता वस्याम साधु यमोदे जाओरा दरसे यमकुर्द जानम वल्लडे वमतकले आम तकल्लडे चिउ በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። በዚያም ምድር መንጋቸውን በሌሊት ይጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ። የጌታ ክብርም በዙሪያቸው አበራ። ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ወደ ሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምን በምድር ለሰው በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንዲህ፣ እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንሂድ ተባባሉ። ፈጥነውም መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝተው አገኙት። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትንም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። ሰማይ ይቀልጥ ከተሰማን ስለቃሲ ቃል ሆኖ